እስራኤል ተቀምጣ የኔን ህይወት እመራለሁ ብላ የምታስብ ከሆነ ተሳስታል። አና ይህ እኮ ነገች መደረጃ እዛ ገደረግቻል። ምን ከወቀልሽ? ከእናቱ ወዶቱ መልሶ እናቱ የሚመታ አንተ በሰቀደሽ እንዳላችሁ ገብርኤል ብቻ ነው የታለቀ የሚጋበጠው። ህይወታችን እዚህ ሲኦል ነው። ነገር ግን ይህን ገሃነም የግድ ማሸነፍ ይኖርብናል አይደል? ልብ በሉ። ምንም ፊቶት የተከፋ በእኔ አልተማመን። አሮባዬ ልንሳፈር ነው። ኤሊስ፣ እኛ ከሄድን በኋላ ህይወት ዞር ብላ እንደማታታውቅም ቤ በቃ በሚጠሻ ሁሉ ነው። እኔም ባንቺ ግን እንዲህ ነበርኩ። በፍቅር ላይ የምጨምረው ነገር የለም። ይህ ቦታ ገነት እንጂ ሲኦል አይደለም።